سلام عليك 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 يا صاحب النبي. በታሪክ አጋጣሚ ከባድ የሚሆነው ከባድ የሚሆነው እናውቃለን። ሙስሊሞች ይዘዋቸው የሚመጣቸው ችግሮች በተለይ በውስጥ የሚፈጠሩ አደጋዎች ምን ያክል ከባድ እንደሆኑ በታሪክ አጋጣሚዎችም እናውቃለን። ነሰይድና አቡበከር ሲዲቅ ላይ የደረሰውን ፈተና ዛሬም ላስታውስ ወዳለሁ። አቡበከር ሲዲቅ የነብዩ ኸሊፋነት ኃላፊነት ሲረከቡ ረዲየላሁ ዐንሁማ ምን ነበር የተፈጠረው ፈተና? ከአራት አቅጣጫ ጠላት ተነሷል። በሁሉም መልኩ ለእስልምና አደጋ የሆኑ ሰዎች ተፈጥረዋል። በዚህ ነብይ እና የሚሉ ሰዎች ሲመጡ፣ በዚህ ማን ዘካ ሲፈጠር፣ በዚህ ኢርዳ ሲመጣ፣ ጀዚረተ አረብ አጠቃላይ እስልምና ለቆ ሲወጣ፣ መካና መዲና ብቻ ሲቀር አቡበከር ግን ዲን ነውና የተደፈረው እስከ መጨረሻው ታገላለሁ ብለው ነው የተነሱት። ይሄ አቋም ነው ዛሬ በሙስሊሞች ላይ በተለይ በአሊሞችና በመሪዎች ላይ እድሜያቸው የገፉ ወላጆች አሊሞች ከምንም ሊፈሩ አይገባቸውም ብለን ነው የምናምነው። የያዙት ሐቅ ነው፣ የያዙት ዲን ነው፣ የያዙት ሰላማዊ ነገር ነው። ሙስሊሞች አሁንም ደግመን ደጋግመን እናገራለን፣ ለማንም ስጋት አይደለንም። ክርስቲያን ወገኖቻችን ጋር ዛሬ ይህ አካል አይደለም እንድናከብር የሚያዘን እምነታችን የሚሰበሰማዋት ቁርአን ይዞ መጥቷል። መልእክቱ በምን አይነት መልኩ መተዳደርና መኗኗር እንዳለብን አስተምሮናል። ስለዚህ እነሱ ጋር ይተናኮላሉ፣ የውሸት መልእክት እንደሆነ አውቀዋል። መቼም ጊዜ ፍላጎታችን አለ ከሌሎች እምነት ተከታይ ወገኖቻችን ጋር ተነቋቁረን እንድንኖር የሚያዝ ዲንም እምነትም የለም። አቡበከር ሲዲቅ ያ ተጨባጭ ሲፈጠር፣ ያ ችግር ሲከሰት የወሰዱት አቋም በጣም ከባድ መውቀፍ እንደነበር ታውቃላችሁ። ሁሉንም እንዳመጣጡ መልሰዋለሁ ነው ያሉት። ሐቅ ተደፍሮ፣ የነቢዩ ዲን ተነክቶ፣ የአላህ ቁርአን ተጥሶ አቡበከር የሚተኙበት አልነበራቸውም። ለዚህ ነበር አቡበከር ሲዲቅ ምን ይሉ ነበር? والله ما نمت حتى حلمت ይላሉ። እኔ እንቅልፍ አልተኝቼ አላቅም ህልም እስካይ ድረስ ይላሉ። وما صحوت حتى ظفرت ይላሉ። ነቅቼም አላቅም ገፍላ ውስጥ እስክገባ ድረስ ይላሉ። ይሄ ነበር ጭንቀታቸው። ዲኑ እየተደፈረ፣ መብቱ እየተነካ፣ የሙስሊሞች ጥቅም እየተጓደለ፣ ቁርአንና ሐዲስ የነብዩ ቃል እየተነካ፣ የትኛው መሬት ይሸከመኛል፣ የትኛው ሰማይ ያጠለኛል እያሉ ነበር የሚጨነቁት። ይሄም በመሆኑ ነበር አቡበከር ሁሉንም ቦታው መልሰዋለሁ ያለች። እዚህ ያለችውን መውቂፍ ነው ላነሳ ወዶ አቡበከር ሲዲቅ ይህን አቋም ሲይዙ፣ በዚህ አቋማቸው ላይ ሲጸኑ ምን ነበር ያሏቸው? ሰሃባዎች ደነገጡ። የሙስሊሞች ቁጥር አነስተኛ ከመሆኑ በአራት አቅጣጫ የተነሳን ጠላት በአንድ ጊዜ ገጥመው ድል እናደርጋለን ብለው ስላላሰቡ፣ ስለዚህ አቡበከር ከአቋማቸው ተራጅ እንዲያደርጉ ወይም ከያዙት አቋም እንዲመለሱ እነ ሰይድና ዑመር መጥተው ሳይቀር ጠየቋቸው። ዑመር ብን ኸጣብ ያ ኸሊፈተ ረሱሉላህ አንተ የነብዩ ምትክ ነብዩ ሰለላሁ ዐለይሂ ወሰለም በወህይ እየታገዙ እየተረዱ ነበር ያን ሁሉ ጉዞ ሲያረጉ፣ እርሶም የሚረዱበት ወህይ የለዎትም። ስለዚህ ይህን አቋሙን ይቀይሩ፣ ሁሉንም በር ከፍተን አንዘልቀውምና እባክዎትን የተወሰነውን በር ይቀንሱ አሏቸው። አቡበከር ተቆጡ። እስልምና እየተነካ ዲኑ እየተደፈረ አቡበከር ዝም የሚሉትና የሚተኙበት ነገር አልነበራቸውም። ወላሂ ዑመር አሉት ረጃውት ኑስረተከ ወጅእተኒ ቢኹድላኒክ አጀባሩ ፊል ጃሂልያ አኸዋሩ ፊል እስላም ያ ዑመር፣ እርዳታህን ስፈልግ ሽንፈትህን ይዘህ የመጣ በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራ። ወላሂ ያ ዑመር ላ የንቁሰል እስላም አነ ሐይን ያሉት አቡበከር ሲዲቅ፣ አንተም መሰሎችህም ወደ ኋላ ትቀራላችሁ፣ እኔ ግን በሀያት እያለሁ እስልምና ጉዱ ላይ ደርስበትም አሉ አቡበከር ሲዲቅ ረዲየላሁ አንሁ። አላሁ አክበር። አንድ አቡበከር ሲዲቅ አላህ ስራቸው ገላቸውና ያ ሁሉ ሰው ቢጠፋ እኔ በሀያት እያለሁ ዛሬ ይህ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማለት ምንድን ነው? መልሳችን አማም አላህ ንግ ምንድን ነው የምንመልሰው? ምንን ፈርተን ሞት? ምንን ፈርተን እስር? ሰው ዋሽቶ ይታሰራል፣ ሰው በማት ይታሰራል፣ ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው። ኢኽዋን ሞቱንም ካገኘኸው ኢዝ ነው፣ ክብር ነው። የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። ቁል ላ አላህ ከከተበው ውጭ፣ አላህ ከወሰነ ውጭ የሚደርስ ነገር አለ? ስለዚህ ሊመልኸው አሁንም ይህን ስንል
የሰው መብት ልካ የሌሎች እምነት ለዳፈር ህግና ስርዓት መጣስ አይደለም። ዛሬም ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ህጋዊና ሰላማዊ የመብት ጥያቄ ነው የሚያነሱት። አሁንም ጉዟችን እስከ መጨረሻው ድረስ በዚህ ይቀጥላል። ይህ ህጋዊና ሰላማዊ ስርዓት ያልተዋጠላቸው ሰዎች እርምጃ እንዲወስዱ ሐቂቃ ክብርን እንጂ አይጨምርልን። ስለዚህ ምንን ፈርተን ነው ሐቅን የሚሸሸው? ምንን ፈርተን ነው ዲኑ ላይ አምሳ ወጠጤ እየመጣ ስለ ዲኑ ሊነግር ወይም ደግሞ ሊያጭበረብርን? እምነቱን የማያውቁ ሰዎች፣ የሌላ እምነት ተከታዮች፣ የፖለቲካ አመራር ነን ብለው ስለ ዲን ሲናገሩ ዝም ማለት አላህ ፊት ያስጠይቃል። ይኳን ማና አንተ ስለ እኛ ዲን የምትናገረው? ህገ መንግሥት አይፈቅድልህም ቁም ነው የምንለው። አላሁ ይሄ ነው የኛ መውቅፍ ሊሆን የሚገባው። ይሄ ነው የኛ አቋም ሊሆን የሚገባው። ማንም ስለ እኛ እምነት ገብቶ ሊናገር አይችልም። ህገ መንግስቱ በሰጠን መብት የፈለግነውን የማምለክ የማመን መብት አለ። እዚህ በታሪክ አጋጣሚ ከባድ የሚሆነው እናውቃለን። ሙስሊሞች ይዘዋቸው የሚመጧቸው ችግሮች፣ በተለይ በውስጥ የሚፈጠሩ አደጋዎች ምን ያክል ከባድ እንደሆኑ በታሪክ አጋጣሚዎችም እናውቃለን። እነ ሰይድና አቡበከር ስዲቅ ላይ የደረሰውን ፈተና ዛሬም ላስታውስ ወዳለሁ። አቡበከር ስዲቅ የነቢዩን ከሊፋነት ኃላፊነት ሲረከቡ ረዲየላሁ አንሁማ ምን ነበር የተፈጠረው ፈተና? ከአራት አቅጣጫ ጠላት ተነሷል። በሁሉም መልኩ ለእስልምና አደጋ የሆኑ ሰዎች ተፈጥረዋል። በዚህ ነቢይነን የሚሉ ሰዎች ሲመጡ፣ በዚህ ማኒዑ ዘካ ሲፈጠር፣ በዚህ እሪዳ ሲመጣ፣ ጀዚረተል አረብ በአጠቃላይ እስልምና ለቆ ሲወጣ፣ መካና መዲና ብቻ ሲቀር፣ አቡበከር ግን ዲን ነውና የተደፈረው እስከ መጨረሻው እታገላለሁ ብለው ነው የተነሱት። ይሄ አቋም ነው ዛሬ በሙስሊሞች ላይ በተለይ በአሊሞችና በመሪዎች ላይ እድሜያቸው የገፉ ወላጆች አሊሞች ከምንም ሊፈሩ አይገባቸውም ብለን ነው ምናምን። የያዙት ሐቅ ነው፣ የያዙት ዲን ነው፣ የያዙት ሰላማዊ ነገር ነው። ሙስሊሞች አሁንም ደጋግመን እናገራለን፣ ለማንም ስጋት አይደለንም። ክርስቲያን ወገኖቻችን ጋር ዛሬ ይህ አካል አይደለም እንድናከብር የሚያዘን። እምነታችን ምን ሰብ ሰማዋት ቁርአን ይዞ መጥቷል። መልእክቱ በምን አይነት መልኩ መተዳደርና መኗኗር እንዳለብን ያስተምሮናል። ስለዚህ እነሱ ጋር ይተናኮላል። ህዝብ በህዝብ ላይ እንዲነሳሳ የሰይጣንን እኩይ ሥራ በግልጽና በአደባባይ በአንደበታቸው በበልበለው ዜማና ሽለላ እየገፋፉ ቂም የሚያቃቡ እምነት የለሽ ሰዎችን ለሕግ አሳልፎ በመስጠት የሞጣ ሰው እድሉን ካልተጠቀመበት በቀጥታም የሆነ በተዘዋዋሪ ከነውረኞቹ ጋር አንድ ነገር እንዳለው እየነገሩን ነው። በቋፍ ላይ ያለውን የሀገረ ሰላም በድንፋታ ደፍጥጠው ሀገሪቷን ወደ ዳግማዊቷ ሩዋንዳ ወስደው በደም ጎርፍ ሊያጥለቀልቁን አሸሼ ገዳሜ የሚሉ ሽብርተኞችን በአስተማሪ ቅጣት አንድ ቦታ ማስቆም ይኖርብናል። እነርሱ ያለ ፍትህና በሕግ ጥሰት ላደረሱት ግፍም የእጃቸውን ካላገኙ ልቡ በሐዘን የተሰበረው ሙስሊም በእሽሩሩ አይዞ ይህ መቃን ያልፋል እያሉ በህመሙ ላይ አሲድ የመጨመር ከባድ ጨዋታ ነው የሚሆነው። ነገ ላይ የሃይማኖቴ ክብር ተደፍሯል ብሎ ሕግ ወዲያ ሂድ ብሎ የገፋው የተቆጣው ሙስሊም ህብረተሰብ እሳት ጭሮ ቤተ ክርስቲያን አቃጥሮ ሀገረ ምድሩ በተነካው ጩኸት ከሚቀወጥ በነፃ ህሊና አንድ ቆንጣጭ ሕግ አካል መቋቋም አለበት። አዎ ነገ ላይ የማይጋፉት ሀገር አቀፍ አደጋ ከመፈጠሩ በስተፊት እዚህ የእሳት ቃጠሎ ቤተ እምነቱ የተቃጠለበትን የሞጣ ሙስሊም በዚያ ያሉ የመንግስት አካላትና የቤተ ክህነት ሰዎች በይፋ ይህን ክፉ ተግባር የፈጸሙትን የሰይጣን ግልገሎች አጥብቀው ማውገዝ ይጠበቅባቸዋል። መስጂዱን አቃጥለው ከዚያ ስፍራ እንዳበደ ሰው የሚጨፍሩትን ሰዎች የቤተ ክርስቲያን ሰዎች የኔ ናቸው ደግ አድርገዋል እንደማይሉ ተስፋ አለኝ። በመጨረሻም ኃይለኛ የተባለለት ክንዱ ያለ ሥራ የዛለው ጭንቅላቱም ያለ ሐሳብ የዛገው መጅሊስ ይህንን ጉዳይ ብሎ በሕግ አግባብ በሥልጣኑ የድርሻውን ካልተወጣ
እነርሱም በፍዘት አባዜ የጥፋቱን እሳት አብረው እንደለኮሱት ማረጋገጫ ሆነናል። ካልቻላችሁ የላችሁም ብለን እርም አውጥተን ያለ አባትና ተቋም በህዝባዊ የእምነት አቅም ችግሩን እንድንጋፈጠው መድረኩን ተውልን።